አዲስ አበባ ከተማን ደረጃዋን የጠበቀችና ለነዋሪዎቿ ምቹ ለማድረግ የተጀመረው የኮሪደር ልማት ስራ ተጠናክሮ ቀጥሏል። ይህን የኮሪደር ልማት የክልል ርዕሰ መስተዳድሮች፣ ሚኒስትሮችና የተለያዩ የመንግስት የስራ ኃላፊዎች የልማት እንቅስቃሴውን ተዘዋውረው ጎብኝተዋል። በጉብኝቱ ወቅት ማብራሪያ የሰጡት ከንቲባ ወይዘሮ አዳነች አቤቤ የልማት ኮሪደር ስራዎቹ ከተማዋን የሚመጥን የመንገድ የመብራት፣ የአረንጓዴ ልማት፣ የፍሳሽ ማስወገጃ መስመርና የመንገድ ካሜራና ሌሎች መሰረተ ልማቶችን ያካተቱ ናቸው ብለዋል። በቅርቡ የተጀመረው ይህ የኮሪደር ልማት በቀጣይ ሁለት ወራት የእግረኛ መንገድ፣ መንገዱን ተከትሎ የሚሰሩ የአረንጓዴ ልማት ስራዎችና የአስፓልት ንጣፍ ለማጠናቀቅ እየተሰራ ስለመሆኑ አብራርተዋል። መንገድን የማስፋት የድሬኔጅ የስዌሬጅ ስራዎችን መስራት፣ ኤሌክትሪክና የቴሌ መስመሮችን ወደ መሬት ውስጥ ማስገባት ዲፋይን ተደርጓል። ግሪነሪው ዲፋይን ተደርጓል። የቴሌ መስመሩ ዲፋይን ተደርጓል። ኤሌክትሪክ አይነቱ ዲፋይን ተደርጓል። በአጠቃላይ አሁን ቁፋሮ የምታዩበት መንገድ ሁሉ በዚህ ሰዓት ውስጥ ጎን ለጎን ነው የሰራን ያለ ነው። ቱቦዎች ቀብረናል። ቱቦዎች የተሳለጠ አድርገን በተቀናጀ ሁሉንም አገልግሎቶች የውሃ የፍሳሽ ማለት ነው፣ የድሬኔጅ፣ የኤሌክትሪክ፣ የቴሌኮም፣ የሲሲቲቪ ካሜራ እነኚህን አገልግሎቶች ባሳለጠ መንገድ ነው እስካሁን ድረስ የሰራው። እዚህ ጋር በአጠቃላይ ማህበረሰቡ ትንሽ በእግሩ ወክ እያደረገ ዘና የሚልበት ቦታ እንዲሆንና ከወንዞች ዳርቻው ጋራ ደግሞ እንዲናበብ ተደርጎ ነው ዲዛይኑ የተሰራው። ኦልሞስት ለውጡን በአንድ ወር ውስጥ ታውታላችሁ። እነኚህ የምላቸው ልማቶች ከዚህ ከሰፊው ባዶ መልሶ ከሚለማው ቦታ ውጪ የመንገድ ልማቶችን በሁለት ወር ውስጥ በቀጣይ ሁለት ወር ውስጥ እንጨርሳለን። መንገድ ላይ ያለውን የግሪነሪ፣ የመንገድ፣ የእግረኛ፣ የኤሌክትሪክ እነኚህን ስራዎች አጠቃላይ አስፋልቱን ማንጠፍ እስከ ግንቦት መጨረሻ ድረስ እንጨርሳለን ብለን ነው በዚህ ኮሪደር ያቀር ነው። የኮሪደር ልማቱ ሰው ተኮር ነው ያሉት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ልማቱ ከምንም በላይ የአካባቢውን ነዋሪዎች ተጠቃሚ ያደረገ ነው ብለዋል። በተለይም በፒያሳ አካባቢ በንግድ ላይ ተሰማርተው የነበሩ የልማት ተነሺዎች አስተዳደሩ አማራጭ የማልማት እድል ስለማቅረቡም በማብራሪያቸው ከንቲባው አመላክተዋል። አንዳንዶቹ አድዋ ላይ የገቡ አሉ፣ ሌሎቹ ደግሞ መስሪያ ቦታ የመረጡ አሉ። መልሴ ማልማት እችላለሁ ያለ ግለሰብ ይዞታ ያለው መልሶ ራሱ እንዲያለማ ነው የሰጠ ነው። ግን ያው ኮሪደር ልማቱ ስለተጠና እንደ መንግስት በዲፋይን ያደረግ ነው ወይም ደግሞ ባወጣ ነው ስፔሲፊኬሽንና እዚህ ጋር መልማት ባለበት የልማት አይነት ነው ማልማት የሚችለው። በተፈቀደ ማልማት አይቻልም። በዛ የተስማማ ሁሉ መልሶ ራሱ እንዲያለማ እድል ተሰጥቶታል። በጣም ቦታቸው ቅድም እንደነገርኳችሁ 25 ካሬ 75 ካሬ እንደዚህ የሆኑት ደግሞ መስሪያ ቦታ ተሰጥቷቸዋል። ከተማዋን ማዘመን በአስተዳደሩ ብቻ ሳይሆን የግል ባህል ሀብቱንም በማሳተፍ በማቀናጀት የሚከናወን ተግባር መሆኑንም በጉብኝቱ ጠቅሰዋል። ይህ የኮሪደር ልማት ህብረተሰቡንም ተጠቃሚ በማድረግ ሰፊ ስራ በመሰራት ላይ እንደሚገኝ ነው የገለጹት። ልጆች መጫወቻ አለ፣ ፕሌግራውንድ በተለያየ ቦታ ላይ እንደ አስፈላጊነቱና ሰው የሚበዛበትና የሚኖርበት አካባቢ ላይ የህጻናት መጫወቻዎች ኢንትግሬት አድርገናል። ፓርኪንጎች አሉ። የታክሲ ተርሚናል እና የባስ ተርሚናል አለ። ሰው ታክሲና ባስ ሲጠብቅ በዝናብ በፀሐይ እንዳይጎዳ በተሻሻለ ሁኔታ የሚሰራ ቶይሌቶች አሉ። ከሁሉ በላይ ከነኚህ ኮሪደሮች ብቻ ገቢን የሚጨምር አብዛኛው ኮሜርሻል ኤሪያ የሚደረጉ ስለሆኑ መንገዱ ዙሪያ ያሉት ቱሪስት ዲስቲኔሽን መሆናችን ይጨምራሉ። በአብዛኛው ትልልቅ ለውጦችንና የኢኮኖሚ እንቅስቃሴዎችን የከተሜነት አኗኗርና መዘመንን ይዘው የሚመጡ ናቸው። በሰው ህይወት ላይ ለውጥ ያመጣሉ፣ ስራ እድል ይፈጥራሉ የምንለው ይህን መነሻ በማድረግ ነው። የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ በበኩላቸው የኮሪደር ልማቱን ለማከናወን የልማት ተነሺዎችን ተለዋጭ ቤት በማቅረብ ከቦታው የማንሳትና ልማቱን የማፋጠን ስራ እየተከናወነ መሆኑንም አመላክተዋል። ኮንዶሚኒየም ቤት የደረሳቸው፣ የቀበሌ ቤት የደረሳቸው ትክ ያገኙ ያው የገጽታውንም አብረን መቀየር ስላለብን እንዲሁ ዝም ብሎ የተንጠለጠሉትን ጉዳዮች መልሰን እንደገና አጥርተን እያነሳን ያለ ነው። ከዚህ ከቀኝ በኩል የምታዩት ግሪን ፓርክ ሆኖ ሊያገለግል የሚችል ነው፣ ግን የግል ይዞታ ስለሆነ ለጊዜው ኮንስትራክሽኑን ብሎክ እንዳያደርግ አጥረን ስራውን ለመቀጠል የሚያስችል ሁኔታ ውስጥ ነው ያለ ነው። እዚህ አካባቢ ትልቅ ስዊች ስቴሽኖች አሉ። እነዚህን ስዊች ስቴሽኖች የማዛወር ስራ አጠናቀናል። መብራት የማዛወር ስራ አጠናቀናል። ዩቲሊቲ ላይን በተመሳሳይ
እዚህ የሰራነው የትልቅ ሜዳ አለ በክቡር ጠቅላይ ሚኒስትራችን አማካይነት ድጋፍ የተከናወነ ጥሩ ሜዳ ነው ያለው ቤለር ይሄንን ሜዳ በተወሰነ ደረጃ ወደ ውስጥ ገባ ብለን አጥሩን አንስተን የእንግረኛ መንገዱን ዳይሜንሽን ለመጠበቅ የሚያስችል ሁኔታ ውስጥ ነው ያለ ነው የመንገድ ኮሪደር ልማቶች ስራውን ከወንዝ ዳርቻ ልማት ጋር በማስተሳሰር እየተሰራ መሆኑን ያነሱት ምክትል ከንቲባው በግንፍሌ አካባቢ የሚከናወነው የልማት ስራ ከቀበና ወንዝ ጋር የማስተሳሰሩ ስራ የዚህ ማሳያ ስለመሆኑም ተናግረዋል በኤልዲፒው ስንሰራው እንደምታዩት እዚህ ግንፍሌ አካባቢ እየደረስን ነው ያለ ነው ግንፍሌ ግራና ቀኝ እጅግ በጣም ወደፊት ፓርክ ዴቨሎፕመንት መሆን ያለባቸው ዲዛይኖች ተሰርተዋል እዚህ ውስጥ የምታዩት በተለይ አሁን በመንሄድበት ወደ መገናኛ ሰነድ በቀይ በኩል ያለው የወንዞች ዳ ወንዝ አካባቢ ነው ይሄንን ግራና ቀይ ለማልማት የሚያስችል ዲዛይን ያዘጋጀን ያለ ነው እዚህ ውስጥ ያሉትን ሰዎች ያው ትክ የመስጠት በዚሁ አጋጣሚ ደግሞ አንዳንዶቹንም የቀበሌ ቤት የኮንዶሚኒየም ቤት ማግኘት ያለባቸውን በመለየት በኩል የተከናወኑ ስራዎች እየቀጠሉ ናቸው ያሉት።